ባቦልድ መንፈስ ቅዱስ ስም አንድ አምላክ የተወደዳችሁ እግዚአብሔር ልጆች በእያላችሁበት የክርስቶስ ሰላም ከእናንተ ጋር ይሁን። እንደምቆያችሁ ኢንተርኔቱ ማልቅ ምረቱ ብዙ ሆነ ያባቶቻችን አምላክ እግዚአብሔር አብ ተበተናው ጣፍተው የነበሩ ልጆችን ሰበስብ ዘንድ ውድ ልጁን በመላክ በመድር ላይ ያለነውን ሁላችን ከዛርቻ እስከ ዛርቻ በተዘረጋጁ በመስቀል ላይ ጠርቶ ሰብስቦ በንጹህ ደሙ ዋጋ ከሞት እጅ ገዝቶ ወደ አባቱ መንግስት ስለፈለሰን በሰማይ አስፍራ በመንፈሳዊ በረከት ስለባረከን ደሞ በህይወታችን በጎ መሻታችን እንደፈቃዱ ስለሚፈጽምልን ክብር ምስጋና ይገባዋል። እንግዲህ ይህንን የዩቲዩብ ቻናል ሰብስክራይብ አድርጋችሁ መልእክቶቹንም ደሞ ሼር ብታደርጉ ብዙ ሰዎች የሚታነጹባቸው ይሆናል። በተለይ ስለ ተቀደሰ ቤተሰብ ስንነጋገር በየቤቱ በየጓዳው በየገበናው ምን እንዳል እናንተ ታውቃላችሁ። በየዓለሙ ሰዎች በተለኛ ኦርቶዶክሳን ቤተሰቦች ሳንማር ስለሆነ የምናድረው ህይወታችንን በቀላሉ ማስተካከል ይቻላል። ያለም ማራችን ሲጎዳን ተራራችን በፍጭ ሲጠናቀቅና ያለን በአብዛኛው ኦርቶዶክሳዊ ቤተሰብ በእስር ቤት ኦርቶዶክሳዊ ቤተሰብ በፍጭ ሙግት ውስጥ ፍርድ ቤት ቆሞ ይታያል። የአባቶች ካህናት የአባቶች መምህራን የባለ መክሊቶቹ እዳ ብዙ እንደሆነ ቢሰማንም ደሞኛን በራሳችን የሚሰጠውን ትምርት ያካፈለን እዳችንን እንዳቅማችን መክፈል መክሊታችን ማትረፍ ይገባናል። በርቶ ተስፋ እንዳትቆርጡ እግዚአብሔር ከእናንተ ጋራ ይሁን። ዛሬ የምነግራችሁ ዛሬ ማካፍላችሁ ትዳራችንን እንዴት ማጠር እንደሚገባን ነው። እንደምታውቁት ሰው ቤት በሰራ ጊዜ ለቤቱ በቂ ጥበቃ ያስቀምጣል። ቤቱን በግንብ ያጥራል። እንደገና በአደገኛ ሽቦ ሌቦች ገብተው እንዳይሰብሩበት ይጠብቃል። እንደገና ደግሞ በውስጡ የሚናከሱ ሾችን ያዘጋጃል። ጥበቃዎችም ገንዘብ ያለው ሰው ያቆማል። እንግዲህ ይሄ ቤተሰቡንና የሰራውን ቤቱን ለመጠበቅ አንድ ሰው የሚያደርገው ጥንቃቄ ነው። በዚህ ምሳሌ ነው ዛሬ ግንኙነታችንን ትዳራችንን እንዴት መጠበቅ እንደሚገባን የምናየው። እንግዲህ እናንተ ሁለታችሁ የቤታችሁ ጠባቂ ናችሁ። የግንኙነታችሁ ዋና ናችሁ። አንዳንድ ቤተሰብ ውስጥ ከባልና ሚስቶቹ ይልቅ ልጆቹ የባልና ሚስቶቹን ኑሮ ሲጠብቁ ይታያል። ሲጣሉ እያስታረቁ እየተቆጡ ተው እያሉ እንደው ልጆቹ ተሽለው ይገኛሉ። ኑሮን ያኗኑራሉ። ባልና ሚስቶቹ ነው አባታና እናታቸውን የሚያኗኑሩ ልጆች አሉ። ምን ያህል ቤታቸውን ያልጠበቁ እንደሆኑ ማሳያ ነው። በመጀመሪያ ደረጃ ህፃን ልጅ አይደለም ትልቁን ቤት የሚጠብቀው ራሳችን ነን። ስለዚህ ያላችሁን ግንኙነት በፍቅር ጠብቁ። ጥንቃቄ ይፈልጋል። ጌታችን ኢየሱስ ክርስቶስ ሌባ በምን ሰዓት እንዲመጣ አታውቁምና ተዘጋጅታችሁ ኑሩ ያለውን ቃሉ ለማሰብ አለባችሁ። ትዳራችን ውስጥ ሌባ እንዳይገባ ፈተና እንዳይመጣ ፍቅራችን ውስጥ የኛ ግንኙነት እንዳይበላሽ ሊያደርጉ የሚችሉትን ነገሮች አጥረን መጠበቅ ይገባናል። ዋና ዋናዎቹን ሐሳቦች ከዚህ ቀጥዬ አነሳለሁ። መጀመሪያ ከምትሰሙት ተጠበቁ። በማርቆስ ወንጌል ጌታችን ለሰሚዎቹ እንዳለ ከምትሰሙት ነገር ወይም እንዴት እንደምትሰሙ ተጠንቀቁ ይላል። ከምትሰሙት ነገር ተጠበቁ። ትዳርን በተመለከተ ፍቅርን በተመለከተ ግንኙነትን በተመለከተ የምትሰሟቸው ነገሮች እንዳይወስዷችሁ። ያ ማለት በሬዲዮ ጣቢያዎች፣ በቴሌቪዥን ጣቢያዎች፣ በፊልሞች የሚተላለፉ መልእክቶች ሁሉም ጤነኞችና ገንቢዎች ናቸው ማለት አይቻልም። ሁሉም የሚመስለውን የሚናገርበት ዓለም ውስጥ ነው የምንኖረው። ሁሉም ደግሞ እንደራሱ መጠን ነው የሚናገረው። አቅም ያለው ትዳር ጥሩ መሆኑን መጠበቅ የሚገባው መሆኑን ፍቅር ጥሩ መሆኑን ይናገራል። አቅም ደግሞ የሌለው የፍቅርን እንቅፋት በትንታኔ ያስቀምጣል። ስለዚህ የምትሰማቸው በሚዲያዎች የምትሰማቸው ነገሮች ምን ያህል ተጽዕኖ እንደሚያመጡባችሁ ማስተዋል አለባችሁ። እኛ ሬዲዮ ላይ የሚተላለፉ መልእክቶቹ ለእውነት ይመስሉናል። በዓለም ላይ በቴሌቪዥንና በሬዲዮ የሚተላለፉ መልእክቶች ምክንያት አገር ሲጠፋ ደግሞ በታሪክ እናውቃለን። ሩዋንዳ
ሁቱና ቱትሲ የተጨፋጨፉት በአንድ ጋዜጠኛ አዋጅ ነው። ተነስቶ አንዱን ጎሳ እንዲያጠቁ በአዋጅ በመናገሩ ምክንያት ነው። ሬዲዮ ሁሉ፣ ቴሌቪዥን ሁሉ፣ ሚዲያ ሁሉ ትክክል ነው ብሎ ለሚያምን ህዝብ ይሄ ጥፋት መነሻ ሆነ። በጣም መቶ በብዙ መቶዎች የሚቆጠሩ ሰዎች ተገደሉበት። እንግዲህ ስላረንም ውድም አድርጎ የሚያጠፋ መልእክት የሚያስተላልፉ ጋዜጠኞች፣ የሚያስተላልፉ ጸሐፍት፣ የሚያስተላልፉ ፌስቡከሮች፣ ዩቲዩበሮች በጣም ብዙ ናቸው። ከዚህም በላይ ደግሞ ይህንን በተመለከተ የትዳርና የፍቅርን ጎጂነት የሚያስተምሩ እንዴት ትዳርን በብልጠትና በማታለል መኖር እንደሚቻል የሚያስተምሩ የፊልም ጥበቦች በጣም ብዙ ናቸው። በአገራችን በኢትዮጵያም በውጭም ሀገር በሆሊውድም በቱርክም የሚሰሩ ፊልሞች በጣም ጎጂ ጎናቸውን እናያለን። እንደ መንፈሳዊ ሰው ስንመለከት በጣም ብዙ የህይወትን እንከን የሚያስጠኑ ፊልሞች ናቸው። ይህ ዓለም በክፉ መንፈስ ስለሚገዛ ክፉ መንፈስ ደግሞ በመጀመሪያ መምታት የሚፈልገው የእግዚአብሔርን ምንጭ ቤተሰብን ስለሆነ ቤተሰብ የሚመታባቸውን ስትራቴጂዎች ቀርጾ ነው የሚሰራው። ስለዚህ በፊልሞችም በድራማዎችም በመጽሐፍትም በልቦለድ መጽሐፍቶችም እንደዚሁም በሚዲያ የሚተላለፉ መልእክቶችን እንዴት እንደምትሰሙ ተጠንቀቁ። ልክ ያልሆነውን ልክ አይደለም በሉ ደፍራችሁ። ይሄ መልእክት ልክ አይደለም በሉ። መቼም ጆሮ አልሰማም አይልም። ከዚህ ዓለም ተለየተን ገዳም ካልገባን በስተቀር መስማታችን ግድ ነው። ግን ልክ ያልሆነውን ልክ አይደለም በሉ። ዝም ብላችሁ ይሄ ነገር ልክ ነው መስተልኝ እያላችሁ እንደወረደ አትመኑ። ኩባያው ሙሉ ይሁን። የልባችሁ ኩባያ አሁን በምትሰሙት የወንጌል ቃል ሙሉ ይሁን። በእውነት ቃል የተደላደለ ይሁን። የተሞላ ኩባያ ሌላ ብትጨምሩበት ያፈሳል እንጂ አይዝም። ቆሻሻ ነገር ብትጨምሩበት ማለት ነው። እና የእናንተ ኩባያ ባዶ ከሆነ ግን ምንም ነገር ነው የምትቀበሉት። ስለዚህ ልባችሁን ሁልጊዜ በእግዚአብሔር ቃል እየሞላችሁ ከምትሰሙት ነገር ተጠበቁ። ሁለተኛው አጥር ከጓደኞቻችሁ ቤታችሁ መጠበቅ ነው። ሰይጣን በጣም በጣም አርጎ የሚያጠቃን በምንወዳቸው ሰዎች አድሮ ነው። ጌታችን ኢየሱስ ክርስቶስ ከመረጣቸው ደቀ መዛሙርት ይወዶ የነበረው ስምዖን ጴጥሮስ ነበር። ስምዖን ጴጥሮስ ጌታን እንደሚወድ የተመለከተ ሰይጣን አንድ ቀን በልቡ አንድ ሐሳብ አገባ። ኢየሱስ ክርስቶስ ለዓለም ኃጢአት ስርየት እንደሚሞት ሲናገር አትሙትብኝ አትሙትብኝ በለው አለው። የሚወደው ነው የሚመስለው። አትሙትብኝ የሚል ቋንቋ መቼም ከዚህ በላይ ፍቅር ቃል የለም በእኛ በተለመደው። አትሙት ሲል ግን ሰይጣን የሙታንን የኛን የኃጢአተኞችን ዋጋ አትክፈልላቸው፣ ልብላቸው፣ ልግደላቸው እያለ ነበር። ኢየሱስ ክርስቶስን አትሙትብኝ አለው። አይሁንብህ አለ ጴጥሮስ። ጌታችን አንተ ሰይጣን ወግድ ከኔ፣ የእግዚአብሔርን ሐሳብ እንጂ የሰውን ሐሳብ የሰውን እግዚአብሔርን አታውቅም በማለት ገሰጸው። እና ይሄ ጓደኝነት እንዴት ሰይጣን ሾልኮ ሊገባበት እንደሚችል ማሳያ ምልክት ነው። አጠገባችሁ ያለው ሰው መልካም የሚናገር መስሎ ቤታችሁን ፍርስርሱን ሊያወጣው ይችላል። ስለዚህ ከጓደኞቻችሁ አሉታዊ አስተሳሰቦች ራሳችሁን ጠብቁ። ለእናንተ እያዘኑ እየመሰሉ የሚያስተላልፏቸውን ሰይጣናዊ መልእክቶች ዝም ብላችሁ አትቀበሉ። ፍቅር ያታልላል፣ ማመን ያታልላል፣ ወዳጅነት ያታልላል። ስለዚህ የምትወዱት ሰው ሲናገር የሚጎዳችሁ አይመስላችሁም። በጣም የሚያሳዝነው ነገር ደግሞ የሚገርመውም ነገር ተናጋሪው ራሱ እናንተ እንደሚጎዳ አስቦ አይደለም የሚናገረው፣ ግን በዛ ሰው ስንፍና ውስጥ ሰይጣን አፉን ያስገባል። ስለዚህ ሁልጊዜም ቢሆን ከጓደኞቻችሁ አሉታዊ ምክሮች ራሳችሁን ጠብቁ። አብዛኛው ትዳር፣ አብዛኛው የፍቅር ግንኙነት የሚቋረጠው በጓደኞች ምክር ነው። እና ደስ እያላችሁ የምትናገሯቸው የቤታችሁ ሚስጥር ልትመቱ ራሳችሁን ለሰይጣን እንደሰጣችሁ ማሳያ ነው፣ ምልክት ነው። እየተነሳችሁ የፍቅራችሁን ሚስጥር ከማንም ጋር አታወሩ። እየተነሳችሁ የጓዳችሁን፣ የመኝታ ቤታችሁ፣ የኑሯችሁን ገበና ለማንም አትንገሩ። እህቶቼ፣ በተለይ እህቶቼ፣ እንደው ወዳጅ አበጅታችሁ የሚሰማችሁ ትፈልጉ ይሆናል። ተፈጥሯችሁም ስሙኝ ስሙኝ የሚል ነው። ብዙ የምትናገሩ አድርጎ ነው እግዚአብሔር የሰራችሁ። አካፋዮች ናችሁ፣ አጥቢ ናችሁ፣ መጋቢ ናችሁ፣ ተንከባካቢ ናችሁ። ይሄ አካፋይ ባህሪያችሁ ብዙ እንድትናገሩም ደግሞ ተፈጥሮ ሰጥቷችኋል።
ንትናገሩበት ቦታ ስታጡ ልክ ያልሆነ ቦታ ይላችሁ መናገርንም አንዳንዴ ታደርጋላችሁ። አትጠነቀቁም ለህይወታችሁ። ጉዳቱን ሳታዩ ምንድነው በሬ ሆይ ገደሉን ሳታይ ሳሩን አይተ ተጠፋ ትገባለ ገደል እንደሚባል ትሆናላችሁ። መናገራችሁን እናንተ ማረፋችሁን በመናገራችሁ በመወያየታችሁ ምክንያት ከጭንቀታችሁ መገላገላችሁ ብቻ አስባችሁ ሚስጥራችሁን ጓደኛዬ ለምትሏት ወይም ለምትሉት ሰው ዝግዝግ ከተቁት እናገራላችሁ። ሰው ደግሞ ዝም ብሎ አዳምጥም እንደምታውቁት። ዝም ብሎም አላውቅም ብሎ ወይም ደግሞ በፍቅር ታይግድ የለም ይያለ እብደታችሁን መንገድ አያግድ ጭራሹ ነው ያርከፈከፈላችኋል የጥፋቱን መንገድ ሰይጣን በዛ አስተው ሰው አፋድሮ ማለት ነው። በዚህ ምክንያት ብዙ ትዳሮች ብዙ የፍቅር ግንኙነቶች ተቋርጠው ቀርተዋል። ስለዚህ ቤታችሁን ከጓደኞቻችሁ ጥቃት ተጠብቁ። እንዲህ ስላችሁ ጓደኝነት በህይወት ውስጥ እጅግ አስፈላጊው ነገር ነው። ሳይስፈልጋል ራሳችሁን በጥንቃቄ ኑሩ ማለት ነው። እንግዲህ ይሄን ነገር በጣም ብታስቡበት ይገባል። ሌላ በስራ ቦታችሁ በመትሉባቸው ቦታዎች ስለ ትዳራቸው ስለ ፍቅራቸው ብዙ የሚያወሩ ወንዶችም ሴቶችም ይገጥማችሁ ይሆናል። ምሳ ሰዓትም ላይ ስራም ላይ ሲሆን ሊሆን ይችላል አብራክ ስትቀመጡ ሁሉም የራሱን ያወራል ይናገራል። እና ሳታቁት ምን ያለማምዳችኋል ባልን ማማት ሚስትን ማማት ትዳርን አቅልሎ ማየት ገበናን መግለጥ ያስለምዳችኋል። ያን ጊዜ ልክ ያልሆነ ልምምድ ውስጥ ይከታችኋል። ሳታቁት ነው ምንድን ነው እንደ ውሃ እያሳሳቀ ይወስዳችኋል አካባቢያችሁ። እኔም ሰምቻለሁና ደግሞ ብላችሁ የራሳችሁ እንድትናገሩ ይጋብዛችኋል። የሥራ ባልደረቦቻችሁ ደግሞ የራሳችሁን ማትናገሩ ከሆነ በጣም እንደተጎዳችሁና እንደተጠቃችሁ አድርገው ይቆጥራሉ። ነው በጣም ከባድ ችግር ውስጥ እንደሆናችሁ ስለሚሰማችሁ ምትደብቁ አድርገው እንድታስቡ ያደርጓችኋል። ምስጢራችሁን እንድታወሩ በተለያየ መንገድ ይገፋፋችኋል። ያን ጊዜ እናንተም ከሰው እኩል ለመሆን የተዳረን ገበና መግለጥ ትፈልጋላችሁ ማለት ነው። እና በዚህ ጊዜ አካባቢያችሁ ላይ በሰፈር በስራ ቦታችሁ ላይ በሰፈሩ በመትሉበት አካባቢ የሚነገሩ ንዛ ጎጂ ነገሮች ልባችሁን ያደማሉ። በተለይ አንዳንድ ወንዶች በሴቶች ላይ ይፈጽሙትን ግፍ አንዳንድ ሴቶች በወንዶች ላይ ይፈጽሙትን ግፍ ስትሰሙ ትግስት ታጣላችሁ። ያን ጊዜ ያን ተሸከሙና ተመጡና ቤት ውስጥ በጣም ቁጡና የማይታገስ ሰው ትሆናላችሁ። ወንድ ሁሉ እንደዛ ሴት ሁሉ እንደዛ እንደሆነች ታስባላችሁ። ስለዚህ አካባቢያችሁን ጠብቁ። ቤታችሁ ትዳራችሁን ከስራ ቦታችሁ ተጽኖ ጠብቁት። የመጨረሻው መልእክቴ ምንድነው? ከልባችሁ ጠብቁት ትዳራችሁን። እኛ አንድ የተደበቀ በጣም አሉታዊ የሆነ ጨለምተኛ ጓደኛ አለን። ያውም ልባችን ነው። አንድ ሴት ወይም አንድ ወንድ ከልቡ ጋር የተማከረ ከሆነ የሚውለው የሚያድረው አበቃለት። እግዚአብሔር ቃል በራስህ ማስተዋል አትደገፍ የሚለው ለዚህ ነው። ልብ የክፋት ሁሉ ምንጭ ነው ይላል ኤርሚያስ። ሰው እንደገዛ ልቡ ክፉ የለም ይላል። ስለዚህ ሰው ልጅ ልብ ክፉ ነው የተባለበትን ምክንያት በመጀመሪያ ማወቅ አለባችሁ። ለምንድን ነው? የሰው ልጅ ልብ ጸለምተኛና አሉታዊ ነው በአብዛኛው። አንድን ነገር ከአውንታዊ ይልቅ ወደ አሉታዊ ነገር አገልብጦ ይመረዳት ችግር አለበት። ምሳሌ ልስጣችሁ። ለምሳሌ የትዳር ጓደኛችሁ ወይም ጓደኛችሁ አምሽቶ ሳይደውልላችሁ ያመሻል ማለት ነው። ባልተለመደ ሁኔታ ሲያመሽ የተለያዩ ጉዳዮች ማሰብ አለባችሁ። መቼ ምን ሆኖ ነው? ምን ገጠመው? ማን ከማጋ ተጣልቶ ይሆን? ማን ታስሮ ይሆን ወይ? እንደዚህ ዘይ ነገሮች ይታሰባል። ቀልብህን ያስባል። እንደውም ብዙ ጊዜ እናቶች እንደዚህ ያስባሉ ይባላል። ሚስቶች ግን በተቃራኒ ይሄ ልብ ግን ምን ይላል? አሁን አንቺ ቤት አስቀምጦ ያመሸ ነው የሚልሽ። ያን ጊዜ ልብሽ በአንድ ጊዜ ህይወትሽን ይቀይረዋል። ምክንያቱም ሰው ከራሱ በላይ ማንን ያምናል? ትልቁ ስተቱ ደግሞ ሰው ራሱ ማመኑ ነው። የሚታመን እውነተኛው የሰማይ አምላክ ነው፣ ቃሉ ነው። እኛ እንሳሳታለን፣ እንስታለን፣ አላዋቂዎች ነን።
በእውቀት ማጣት ቤታችንን እናፈርሳለን። ስለዚህ ልባችን የሚነገረን ነገር ልክ ነው ብሎ መቀበል በጣም አደገኛ ነው። ለምሳሌ አንድ ሰው በመንገድ እየሄደ መታቆት ሰው ነው ካሁን ካሁን ሰላም ይለኛል ስትሉ አይቷችሁ ዝም ብሎ ሊያልፍ ይችላል። ልባችሁ ምን ይላችኋል? ሲነገሩ ወይ ዛሬ ስራ ወስቶበት ነው የሆነ ነገር ሐሳቡስ ገብቶ ነው የሚል በጣም ጥቂት ልብ ነው እግዚአብሔር የቀደሰው ልብ ነው። በአብዛኛው ግን ምን ያኮራዋል ነው የሚለው። ተመልሰን ያንሱ ሰላም ማለትም አንፈልግም ልንበቀል እንፈልጋለን ማኩረፍ እንጀምራለን። አንድ ቤተሰብ ውስጥ እንደ አይነ ነገር አይቻለሁ። ሰውየው በግል ጉዳዩ ተበሳጭቶ አንድ የለቅሶ ቦታ ላይ ነው ሰላም ማለት አልቻለም እና ሰላም ያልተባለው ደግሞ ቤተሰብ እንዴት ሰላም አይለኝም ብሎ 7 አመት ተዘጋቁ። በኋላ ቁጭ ብሎ ሲታረቁ የሚገርማችሁ እሱ ያ ሰውዬ በዛን ወቅት በግል ህይወቱ የተበሳጨበት ነገር ነበር። ያ ነገር ልቡን ሰድሮ ስለያዘው አጠገብ ያሉ ሰዎችን አያስተውልም ነበር። አጠገብ ያሉ ሰዎች ደግሞ ልባቸውን አዳምጠው የኮራባቸው መስሏቸው 7 አመት አኮረፉት። ምን ያህል አጥፊ ልብ እንዳለ ነው። ስለዚህ ትዳሩም ውስጥ እንዲህ ነው፣ ፍቅርም ውስጥ እንዲህ ነው። እንዲህ ያረጋስበው ይሆናል እያለን በመሰለኝ ስንት ጥፋት አጥፍተናል። አሁንም የመሰለኝ ዓለም አደገኛ ነው። ቤታችንን ያፈርሳል፣ ግንባችንን ይነደዋል። ተጠንቀቁ። የሚመስላችሁን ሳታረጋግጡ አትናገሩ፣ ሳታረጋግጡም አትመኑ። በመሰለኝ የፈረሰ ቤት ብዙ ነው። ስለዚህ ከራሳችሁ አሉታዊ ልብ ተጠበቁ። ክፉ ሲያስብ ልባችሁ እፈሩ። እንፈር ምን ማለት ነው በሉ። በራሳችሁ ላይ አማቱ፣ በራሳችሁ ላይ እርምጃ ወሰዱ። ልክ አይደለህም በሉ። አዎ ዳዊት እንዲህ አይነት ተቃውሞ በራሱ ላይ ያቀርብ ነበር። አታውብከኝ ነፍሴ፣ አታስጨንቀኝ፣ በዓለም መድኃኒት በእግዚአብሔር ላይ ታመኝ እያለ የምታውከውን ነፍሱን ማውከው ልቡን ይገስጽ ነበር። የምታውካችሁን ልባችሁን ገስጹ እንጂ እንደወረደ ያመናችሁ አጠገባችሁ ካለው ሰው ጋር ግጭት አትፍጠሩ። ቤታችሁን ከነዚህ ነገሮች ጠብቁ። ለዛሬው ይሄን መልእክት ነው ያለኝ። ይቀጥላል። እግዚአብሔር ቸርነት፣ ምሕረት፣ ይቅርታ በላያችሁ ይሁን። የክርስቶስ እጅ የያዛችሁ የእመቤታችን ፍቅር በረከት ይብዛላችሁ። ቀሲስ አሸናፊ ገብረ ማርያም ነኝ። ተባረኩ። Thank you.